ላይቭ ላይቭ እሳት ላይ ናችሁ ሰላም በሉ ኤደም ኤደም አባ ሚዲያ አባ ሚዲያ ሰላም አቤት ረጃጅ መውናችሁ ወደ ኋላ በተለለ ይጥሩ ለምሳሌ እርሶ ይህ ስርጭት ላይ የምታዩት አሁን ዶክተር አብይን እየጠበቅን ያለው በፕራይቬት መስተናገጃ ቦታ ላይ ነው። ዛሬ ትልቅ ዝግጅት አለ። ዶክተር አብይ በሎስ አንጀለስ ሄድን ሞባይልልኝ በቃ አይዚሽ ጋር ገልኛው ለፎቶግራፍ ማንሳት አን እዚህ እንግዲህ የምትገኘው ዛሬ ሙሉ ፕሮግራሙ ምታስተላልፈልን እህታችን ከተታ ከዲሲ ዛሬ ገብታለች። ሰላም ሰላም በእናንተ በኋላ እንግዲህ ሙሉ ፕሮግራም ካንቺ ጋር ነው የምንውለው ማለት ነው። ይሳት ላይ ቀጥታ ከዲሲ ገብታልናለች ማለት ነው። ሎስ አንጀለስ ይሳት እና አሁን ከውስጥ ያለውን ሴኩሪቲ እየሰሩ ናቸው ያሉት። አሁን ወተን ነው። ሌላም የሳት ባልደረባችን እዚህ ነው። እንዴት ነህ? ሁሉ ሰላም? አለሽ? በጣም ቆንጆ። እሺ ይኸው እንዴ። ሰር both of you. Oh, you got in there. I wanted to be there. Of course. Get in. Oh, okay. No. Okay, see here, DJ. Mike and Yeli got there. Yes, you know. ታንኪዩ። እንግዲህ ከኢየሩሳሌም ጋር ነው ዛሬ የምንውለው። የኢሳት ባልደረቦች ሌሎችም ሚዲያዎች አሉ። ዛበሻ እዚያው እየቀዱ ናቸው የሚገኙት። አባ ሚዲያም እዚህ እየቀረጹ ነው። ይሄኛው ዋናውና ካሜራችን ውስጥ ገብቷል። በኋላ ላይ ዶክተር አብይ ሲገቡ አሁን ሴኩሪቲ ስዊፕ ስላለ ነው ወተን ውጭ የምንገኘው። ግን እንዳለ በጥሩ ሁኔታ ዶክተር አብይን እናስተናግዳለን ማለት ነው። ሎስ አንጀለስ ፀሐዩ እየወጣ ነው እንደምታዩት። ነገሮቹ እየተዘጋጁ ናቸው። ኢየሩሳሌም እንግዲህ ያው ኢሳት በቆንጆ ሁኔታ ትናንትና ሲያስተላልፍ ነበር። ቆንጆ ፕሮግራም ነው ያስተላልፍ ነው። እንደው ሁኔታውን በኋላ ላይ በሰፊ እንሄድበታለን። ግን አሁን እንደው ምን እያደረግን መሆን ውስጥ ያው ግረ መንገድ ግለጭልን። እንግዲህ ያው ለሊት እዚህ ከገባን በኋላ እዚህ ሀገር እዚህ ቦታ ከገባ የገባ ነው ለሊት ላይ 5:30 ወይንም ደግሞ በኢትዮጵያውያኑ ሰዓት አቆጣጠር ወደ 12:30 አካባቢ ነው። እዚህ ከደረስን በኋላ አጠቃላይ የቴክኒክ ስራዎቹ ነው ሲዘጋጁ የቆዩ። ጠቅላይ ሚኒስትሩ ከአንድ ሰዓት ቆይታ በኋላ ሎስ አንጀለስ አየር ማረፊያ ወይንም ደግሞ አይሮፕላን ማረፊያ ይደርሳሉ የሚባለውን ተከትሎም የተለያዩ ዝግጅቶች እየተደረጉ ነው። እንደምታዩት ከጀርባ እንደምታዩዋቸው ደግሞ በርካታ ኢትዮጵያውያን ጠቅላይ ሚኒስትሩን ለመቀበል በአየር መንገድ ውስጥ ይገኛሉ። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳትም በየሰዓቱ ጠቅላይ ሚኒስትሩ ከኢትዮጵያውያን ጋር የሚኖራቸውን ውይይት በቀጥታ ወደ እናንተ የሚያደርስ ይሆናል። እንድትከታተሉ ፖዲዮን ጋብዛለን። በጣም በጣም እናመሰግናለን። አሁን ደግሞ እንግዲህ ዛሬ ኢሳት እንደው አዳራሹ ላይ ተገኝቶ የሚዘገበው ላይ ብዙ ሰው ድባቡ ምን ይመስላል፣ ትኬት ፕሬስ ኮንፈረንሱ ዙሪያ የሰጣችሁትን እስቲ ዛሬ ቢገልጹላችሁ። ዛሬ ጠዋት እንግዲህ ትኬት መሰረት ይጀምራል። አሁን እስኪ አንድ አውሮፕላኑን ይለፍና እሺ። ትኬት መሰረት የሚጀምረው 7:00 ነው። አሁን አንድ 15 ደቂቃ ይቀራል። አይ ቢሊቭ የሚሰጠው ፌርፋክስ 1044 ፌርፋክስ አቨኑ ሮዘሊን ሬስቶራንት ን አክሮስ ስትሪት ደግሞ መሶብ ሬስቶራንት እዛ ጋር ይሰጣል። እዛ አካባቢ ፊው ቲኬት ነው ያለው። ካለቀባችሁ ወይ ደግሞ እዛ ብዙ ሰልፍ ከሆነ አናዘር ሎኬሽን ላሴኔጋ እና ኢንሰንቲኔላ ትልቅ ፓርኪንግ አለ። እዛ ፓርኪንግ ላት ውስጥ ቲኬት መታደል ይጀምራል 7:00 ላይ።
ከቀረና ይሄ ሁሉ ቲኬት ማግኘት ካልቻላችሁ ደግሞ ዳውንታውን ኮንቬንሽን ሴንተር ነው መሰለኝ ኮንቬንሽን ሴንተር አጠገብ 11th እና ፊጋሮላ ያለው እዛ ማይክሮሶፍት ሴንተር ላይቭ እንትን ብሮድካስት ይደረጋል። እዛ ብትሄዱ ደግሞ ቲኬት አያስፈልጋችሁም። ቲኬቱ ላይ በሩ ላይ እየወሰዳችሁ ገብታችሁ ላይቭ ስትሪም ስለሚደረግ እዛ ማየት ትችላላችሁ። ያኛው ደግሞ የዳውንታውኑ ወደ 7000 ሰው ይይዛል። ለዚህ እንግዲህ አይ ሆፕ ኢንጆይ ታደርጋላችሁ። ሌላ ጥያቄ ካላችሁ እኛው እንግዲህ ተጨማሪ ጥያቄ ምን ለምንድን ነው የውላ ቦታ ላይ ሊበታተን ያስፈልገው? ምክንያቱም በተቻለ መጠን እኛ እዛው ፈርስት ካም ፈርስት ሰርቭ መጥቶ እዛው ሴንተር እንዲያገኝ አስበን ነበር። ብዙ ሞክረን ነበር ግን ቦታውን ስናስፈቅድ ቲኬትድ የሆነ ኢቨንት ብለን ስላስፈቀድን ቦታው ላይ ቲኬት መስጠት አልችልም። ቲኬት ወስዳችሁ አድላችሁ ሰው ቲኬት ይዞ መምጣት የሚችለው ሰው ቲኬት ይዞ መምጣት ነው የሚችለው ስለተባልን ምንም ምርጫ ስለታጣ ሶስት ቦታ ከፋፍለን ቲኬቱ ለህዝብ እንዲዳረስ አድርገናል። ፕሮግራማችን የሚሆነው የ1500 ጥያቄና ውይይትም አለ። ሁሉም የሚካሄደው እዛው በጌለን ሴንተር ነው። የ1500 ጥያቄና መልሱንም ቲኬቱ ተከፋፍሏል። እነሱም ቦታቸውን ይይዛሉ። ጥያቄና መልስ የሚያደርጉትም ሰዎች አልተመረጡም። እጃችሁን በማውጣት የሚሆን በምንም ብቻ ምርጫ ጥያቄና መልሱን እንድታደርጉ እና ጠቅላይ ሚኒስትራችንን ዝግጅት ኢንጆይ እንድታደርጉ ጋብዘናችኋል። ከሎስ አንጀለስ ኮሚቴ ሌላ ጥያቄ ከሌለ አለ። ምናልባት ከ1500 ሰዎች ከሚሳተፉበት ዝግጅት የተለያዩ ከጋዜጠኞች ጋር የመገናኘት ሊኖራቸው አሰላለ ሌላ ዝግጅት የለም። ከ1500 ውጭ ጋዜጠኞች ጥያቄ ካላቸው የሚመስለኝ እዛው 1500 ውስጥ ተካቶ ነው ውይይቱ የሚደረገው እንጂ ሌላ የተለየ ዝግጅት የለም። እሺ፣ በጣም እናመሰግናለን ስለሰጠሽን አስተያየት እና ስላለው ዝግጅት በአባይ ሚዲያ ተመልካቾቻችን። በነገራችን ላይ እና እንግዲህ እንደምታዩት በአሁን ሰዓት መጠበቅ ላይ ያለ ነው። ይሄ የአስተናጋጅ ኮሚቴ ብቻ ነው የምታዩት፣ አስተናጋጅ ኮሚቴ ነው። በልዩ ልዩ ኮሚቴ ውስጥ ገብተው ሲሰሩ ወደ 13 ኮሚቴ ሰላም ሰላም፣ ጤና ይስጥልኝ። ጌታሁን አስፋው ከየት ነው? ሊትል ኢትዮጵያ። እንደውም አንተ በር ላይ ነው ጥቂት እየተሰበተና ያሉ መሶብ ሬስቶራንት ላይ። እንዴት ነው? ብዙ ኮሚቴ ነበር። ይሄ ሁላ እንግዲህ የኮሚቴ አባላት መሆናቸውን ነው። እዛ አንተም ገብተህ እያገለገልክ እንደነበር ነው የምናውቀው። ነው ስንት ኮሚቴ ነበር? እንዴት ነው እንደው ይሄ ዝግጅት ምን ይመስል ነበር? ሎጂስቲክ ውስጥ ነበር የምሰራው። ብዙ አይነት የሴኩሪቲ ኦልሶ ፕሮቶኮል እንደሚሆን ተሰባስበን የመጣ ነው። እነሱ ዛሬ ላይ ከጠዋት ጀምሮ ኢትዮጵያውያኑ መሰለፋቸውን ሰምተናል፣ ግን እስካሁን ድረስ ትኬት አለመሰለል አለመጀመሩን ከአካባቢዎቹ ኢትዮጵያኖች እየደወሉ እዚህም ያሉ አስተባባሪ ኮሚቴዎቹ ሲነጋገሩ እየሰማን ነው። እና ምንድን የተፈጠረው ችግር? በሆነ ለመናገር ሰዎቹ በጣም አርሊ ነው መጡት። በጣም ከመጓጓታቸው የተነሳ አርሊ መጥተዋል። እኔም ጠዋት ነበር፣ እኔ 2:30 ነው ቤት የገባሁት። እንደውም ከአንድ ሰዓት ማልተኛውም ወዲያው ደወሉልኝ፣ ሰዎች የት እንሰለፍ ብለዋል። ተሰልፈዋል ፌርፋክስ ላይም 6820 ላይ ላቴራ ላይ ደግሞ ተሰልፈዋል። ሰው አግኝቷል። ወዲያውም በ5 ደቂቃ ውስጥ ነው እያገኘ እየሄደ ያለ፣ ቶሎ ፋስ እየሄደ ነው። በጣም በተፋጠነ ሁኔታ እየተሰለፈ አሁን ጀምራችኋል ማለት ነው? ተጀምሯል። ግን አሁን ባለው ሂደት እንደዚህ የሚዘገይ ከሆነ ጠቅላይ ሚኒስትሩ ከኢትዮጵያኖቹ ጋር 10,000 ከሚሆኑ ኢትዮጵያኖች ጋር ይገናኛል የተባለበት መድረክ ላይ ዝግጅቱ 2 ሰዓት ላይ ነው ቀንና፣ እንዲህ አይነት መጓተቶች ካሉ ምናልባት ፕሮግራሙ ወደኋላ የመግፋት ነገር አይኖርም ወይ? እኒህን ነገር ሳስባችሁበታል? ከቲኬቱ ፕሮግራሙ የሚያልቀው ከ6 ሰዓት እስከ 9 ሰዓት ተኩል ድረስ ያልቃል። ከዛ በኋላ ለ11 ሰዓት አዳራሹ ይዘጋጃል። ወደ እነሱ ወደዛ መሄድ ነው የሚለው። ከትራንስፈር በኋላ ጊዜ በቂ ሰዓት አለ። ምንም የሚጓተተው ነገር ያለ ብዬ አላስብም። እሺ፣ በጣም እናመሰግናለን። እናመሰግናለን። ታንክ ዩ ታንክ ዩ።
ሰላም ሰላም እንደምን አደረ ጠቅላይ ሚኒስትሩ እንግዲህ ከጥቂት ደቂቃዎች በኋላ ሎስ አንጀለስ አየ ፕላን ማረፍ ይደርሳሉ ተባለና እንዴት ልትቀበሏቸው አስባችኋል ሲያቀባበላችሁ ልትነግሩን እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ያህል የሆናቸው ሶስት ወር ጊዜ ውስጥ ከፍተኛ የሚባሉ ለውጦችን አስመዝግበዋል። በኢትዮጵያ ርሽ ልብ ውስጥ የፈጠሩት ነገር አለ እና እናንተስ ይህን ሂደት እንዴት ትገልጹታላችሁ? ውይ በጣም ደስ ብሎናል። እውነት እኔ በህይወቴ እንደዚህ ተደስቻለሁ። ይሄም ይመጣል ብዬ አስቤ አላውቅም። ስለዚህ እንደው ከእግዚአብሔር ነው እንጂ ከሰው ሊሆን አይችለው ብዬ እማወራ አፌን ሞልቼ ለጠቅላይ ሚኒስትሩም የመክሯቸው ነገር አለ ይህም ቢያደርጉ ብለው ጸሎ ነው የምጸልይለት። እኔ ሁሉ ነገር ፐርፌክት ነው እግዚአብሔር ብቻ ያስቀጥልጸሎ ብቻ ያቄ መገኝ ነው። ወደ እርሱ ልምጣ። እንዴት ነው አቀባበሉ? ወይ እኔ እንደዚህ ወጥቼ በተለይ የኢትዮጵያ ባለስልጣን የተቀበልኩበት ጊዜ በፎሊ ባህለ ስላሴ ነው። ይሄ ግን እንቅልፍም አልተኛም በእውነት እና በጣም ከፍተኛ ስሜት ነው የተሰማኝ። በ27 ዓመት ታሪክ ውስጥ የምናውቀው ኢትዮጵያን በተለይ ዋሽንግተን ዲሲ አካባቢ የሚገኙ ኢትዮጵያውያን ጠቅላይ ሚኒስትሮቻችን ሲመጡ ቲማቲምና እንቁላል ይዘው እንደሚገኙ ነበረ የምንሰማው እና አሁን ያ ታሪክ ተቀይሮ ኢትዮጵያን በሰልፉ ነው ጠቅላይ ሚኒስትራቸውን ሲቀበሉ ማየት ትልቅ ነገር ነው እና እናንተ ይህን ለውጥ እንዴት አያችሁት? አሁን ነግረውኛል በታሪክም ለመጀመሪያ ጊዜ ነው ያየሁት ብለውኛል እና እስቲ አዎ በህይወቴ እንግዲህ ያው በዚህ በኔ እድሜ ውስጥ ብዙ አይቻለሁ በተማሪ ምጥላቄ በማንኛውም እውነት በህልገን በእውኔን ማላስበው የኢትዮጵያን ችግሮች ለመፍታት የተዘጋጀ ብሩህ አእምሮ ያለው የፍቅር መሪ እንደዚህ አይቻላል። በእርግጥ ብዙ ስራ ይቀረዋል። ይህን የሚናገረውና ለኢትዮጵያ የሚያስበውን አላማ ወይ ፍላጎት የተሳካ እንደሚያደርገው አልጠራጠርም። ይህን ህዝብ ጠቅላላ ህዝባችን በውጭም በአገር ቤትም እየደገፈው ስላለ የሚናገረውም ግልጽ የተጣራ ጥራት ያለው ነገር ስለሆነ እንኳን የኛ ኢትዮጵያ ህዝብ አለምንም እያደነቀ ይመስለኛል። ትንሽ የሚቀረው ወደ ስራ ሲወጣ ሁላችንም አብረን ምን እናደርግለት ምን እንደግፍ የሚለው አሁን የህዝብ ድጋፍ አለው ወደ ስራ መግባት ነው። ኦልሬዲ ጀምሮታል። መጨረሻ እንዲያደርሰው ጸልይለታለሁ። እኔም በሚቻለኝ መጠን እስከ ዛሬ የማደርገውን በስሜት በፍላጎት ቤተሰቤን ይዤ ለመደገፍ ሙሉ በሙሉ ዝግጁ ነኝ። ጠቅላይ ሚኒስትሩ በቆይታቸው ከተለያዩ የህብረተሰብ ክፍላት የሃይማኖት አባቶች ጋር፣ የፖለቲካ ተቃዋሚ ፓርቲዎች ጋር፣ ከምሁራን ጋር የተለያዩ መድረኮችን አካሂደዋል እና እዛም ላይ የተነሱ የተለያዩ ርዕሰ ጉዳዮች ነበሩ። እነዛንስ እንዴት አገኟቸው? እኔ በሚገርም ሁኔታ ነው ለሁሉም መልስ የተዘጋጀ ይመስላል። ብዙ ጊዜ አንድ ኃይል ያዘጋጀው መሪ ይመስለኛል። ምክንያቱም ይኸው ከቴሌቪዥን ከፌስቡክ ከምን ላይ ተነቅለን አናውቅም። ለእያንዳንዱ በሃይማኖትም ደረጃ ያው የዘለቀ ችግር የነበረ ሁኔታዎችን ፈጥቷል። ያልዳሰሰው ነገር አሁን ከእንግዲህ ወይ ምናልባት የሰው ኃይል ጉልበት ፋይናንስ ነው ድጋፍ ነው የሚፈልገው እነዚህ ሙሉ ስራ ላይ ለመዋል እና አይ ቲንክ ለኢትዮጵያ በህይወቴ እስካለው ድረስ እንደዚህ አይነት መሪ እንደዚህ አይነት ብሩህ ተስፋ የሚሰጥ መሪ አይቻላትም። እና እንግዲህ በጉጉት እየጠበቅን ነው ሁሉን ነገር። በጣም ሌትር በጣም ደስተኞች ነው። እኔ በበኩሌ እንደዛ ነው እና እግዚአብሔር ይርዳው ነው። እሺ፣ በጣም አመሰግናለሁ። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ እያስተላለፍን ያለው ስርጭታችን ይቀጥላል። በርካታ የኢትዮጵያውያን ጠቅላይ ሚኒስትር ዶክተር አብይ አህመድን ለመቀበል በዚህ አየር መንገድ ውስጥ እንደሚገኙ ያው እያሳየን ያለ ነው። ከእነሱ ጋር በተከታታይ በሚኖረን ቆይታ ወደ እናንተ የሚያስተላልፉት መልእክታቸውን ይዘን እንመለሳለን። ቴንክ ዩ የሩስ እናመሰግናለን። ኢየሩሳሌም ሰላም ደግሞ አይታወቅም።
እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እንዴት ነው አቀባበሉ? ኦ በጣም ደስ ይላል። እግዚአብሔር ይመስገን። ያው ከዲሲ እንማራለን ካለ ከዛ ሰምረን እናሻሽለን እንሄዳለን ማለት ያው እንግዲህ ተሰብረን ገርጅና ሬዲዮ ሲሳትም በትግል ውስጥ ከዚህ ድረስ ተጉዞ በደንብ የሚያስተላልፉት መልእክት አለ? በመጀመሪያ ደረጃ በጣም ደስና የሚያኮራው ነገር ፋይናሊ ሲሳትም ማን መሆኑ በታወቁ ብዙዎቹ ኤክስፒሪየንስ ያላቸው ጋዜጠኞቻችን የነበሩ አሁን ደግሞ ዛሬ መጥተው አንድ ላይ ሆነን በፍቅር ይኸው እያከበርን ነው። ሀገራችንም ደግሞ ተመልሰን አንድ ላይ ተደማምረን ተደምረን የሀገራችንን ዲሞክራሲ ወደፊት ለማድረግ ይኸው እንግዲህ ተዘጋጅተናል። በዚህ አጋጣሚ በጣም በጣም ብዙ እንደለፋች እናውቃለን። እግዚአብሔር ይስጥልን፣ እናመሰግናለን። ያው ጠቅላይ ሚኒስትሩ እንግዲህ ጥሪ አቅርበዋል። በውጭ ያላችሁ ኢትዮጵያን አሁን ወደ ሀገር ለመግባት ከልካይ የላችሁ፣ እንደ ትላንቱ ሳይሆን አሁን በነፃነት ገብታችሁ ሀገራችሁን አሉ። እናንተ ብቻ ሳትሆኑ ከእናንተ በላይ ልጆቻችሁን ነው የምንፈልገው፣ አገልጋይነትን ይልመዱ ሲሉ ጥሪ ያቀረቡት እና ይህንንስ እንዴት ተመለከቱት? ይሄ ትክክለኛ ነገር ነው። ምክንያቱም ከአሁን በኋላ ሀገሪቷ ልትመራ የምትችለው ከራሳቸው መያዝ ነው። ወጣት ናቸው። ከአሁን በኋላ ወጣቶቹ ይዘው ይችን ሀገር ከፍ ማድረግ ነው። እኛ እንግዲህ ከአሁን በኋላ ምናልባት ለጉብኝት ለምናምን ነው፣ ግን ልጆቻችን ዘያር ሬዲ በጣም ደስተኞች ናቸው። አገራችን ውስጥ ዲሞክራሲ መጣ ስንላቸው ልጆቻችን ሁሉ አሁን ወደዛ መመልከት ጀመሩ። በፊት ከእኛ በሚሰሙት ስለ ኢትዮጵያም ስለ አፍሪካም ማወቅ አይፈልግም ነበር። አሁን ግን ዋው ማለት ጀምረዋል። እግዚአብሔር ይመስገን። ይህንን ነው የምንፈልገው። ሁላችንም የተለያየን በርቆት ያለን በሆነው ባልሆነው የተጋጨን ምን ያህል ሁላችንም የተለያየ አመለካከቶች ያለን ዛሬ አንድ ላይ በአንድ መንፈስ ስለ ሀገራችን ኢትዮጵያ ብለን እስከተነሳን ድረስ እንግዲህ ትልቁ ነገር ይሄ ነው። ሁላችንም አንድ ላይ ሆነን ሀገራችንን ተመልሰን ለመስራት ያብቃን እንላለን። በጣም አመሰግናለሁ። እዚህ ደግሞ አጠገቦስ ደግሞ በኢትዮጵያ ባንዲራ አሸብርቆ አምረዋል። አቀባበሉ እንዴት ነው? በጣም በጣም ጥሩ ነው ብለን ነው የምናምነው። ብዙ ጥረት ተደርጓል። የኢትዮጵያ ስም እንግዲህ ከፍ ብሎ እየተጠራ ነው። ባንዲራ እየተውለበለበ ነው። እጅግ በጣም ትናንት ፍለፊት እንዳንጠራ የነበረው እንዳናሳይ የነበረው ባንዲራ ዛሬ ከብሯል እና እርሱም ደግሞ እንደዚህ አሸብርቆ ነው የምናገኘው። ለዚህ ነው እንግዲህ ባንዲራችን እጅግ በጣም ያማረና የደመቀ ነገር ነው። በሄድንበት ቦታ ለብዙ ሰው ድንቅ ነው ሲያዩት ሰው። እኔም እስኪ አሁን ዶክተር አብይ ሲመጡ በዚህ ይህንን ለብሼ እቀበላለሁ ብዬ ነው የተዘጋጀሁት እና እጅግ በጣም ደስ የሚል ስሜት ነው። በዚሁ አጋጣሚ አንድ ነገር ላንሳና ያው ጠቅላይ ሚኒስትርን ለመቀበል በዝግጅት ላይ ባለንበት ወቅት ደግሞ ኢትዮጵያ ውስጥ የኢንጂነር ስመኘው በቀለ የቀብር ስነስርዓት በመካሄድ ላይ ነው። አሁን እጅግ ያሳዝናል። በሚያሳዝን ሁኔታ በአደባባይ የተገደሉ ጀግናችን ናቸው እና ስለሳቸው የምታስተላልፉት መልእክት ካለ በዚሁ አጋጣሚ ለኢትዮጵያ ሕዝብ መልእክታችን ብናስተላልፍ። አዎ፣ እኔ የምለው ሰዎች ሰውን ይገላሉ እንጂ የሰዎችን ህልም ሊገሉ አይችሉም። ብዙ እሳቸውን የሚመስሉ ብዙ ሰዎች እንዲፈጠሩ ነው የሚያደርጉት። እጅግ በጣም ያሳዝናል። የብዙ ሰው ልብ የሰበረ ነገር ነው እና ይህን የመሰለ መልካም ነገር እዚህ ተሰብስበን በምናገር ከልቡ በጣም ተሰብሯል። ሁላችንም ረድ ያልቅሰናል እና የእሳቸውን ደግሞ ፈለግ የሚከተሉ ብዙ ኢትዮጵያውያኖች ወደፊት ይመጣሉ። ማንም ሰው ከምንም ነገር ሊያስቆም የሚችለው ነገር የለም። ይህ ነው እዚህ ላይ እኔ አንደኛ ኢንጂነርን በቅርብ ስለማወቃቸው ነው። ምክንያቱም በዚህ በግድብ ስራ ላይ አይተናቸዋል። ምን አይነት ሰው እንደሆንም ተመልክተናል። የሚያሳዝነው እና የሚገርመው ግን የሰው ልጅ ተንኮል እና አስተሳሰብ እንደዚህ ሄዶ አንድ ለሀገሩ የለፋ ለሀገሩ ስንት ነገር ያደረገ ህይወቱን እዛ ቦታ ላይ ከሰባት ዓመት ጀምሮ በዛ በፀሐይ በዛ በቁር በዛ ልጆቹን ከቤተሰቦቹ ተለይቶ ይህን ሁሉ ሰርቶ የመጣ ወንድም በዚህ አይነት ሁኔታ ህይወቱ ማለፉ በጣም በጣም የሚያሳዝን ነው። ግን ገዳይ ሁል ጊዜ ይመስለዋል፣ የሚያመልጥ የሚሰወር ይመስለዋል። ይሄ ነገር በዚህ መልኩ ሀፕን አድርጎ ከሆነ ነገ ጣት ይወጣል። ግን የኢትዮጵያ ህዝብ በጣም ፍርድ ይፈልጋል። ይህንን ደግሞ እግዚአብሔርም ደግሞ የሰው ደም ያጠፋ ሰው ይመስለዋል፣ ይፈርድበታል፣ ይመጣል። ግን ብዙ ኢንጂነሮች ኢትዮጵያ ያፈታለች። ብዙ ጊዜ ትግል
ባንድ ሰው በሁለት ሰው በሶስት ሰው አይደለም ሰው የሞተ ሌላው ያደረገው ስለሚሄድ definitely የሳቸው በጣም የሚያሳዝን ነው ለቤተሰቦቻቸው ለኢትዮጵያ ህዝብ በሙሉ እግዚአብሔር ያጽናል እሺ በጣም አመሰግናለሁ ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ ያስተላልፈን ያለ ነው ሎስ አንጀለስ ከሚገኙ ኢትዮጵያ አየር መንገድ ስለው ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቂቃዎች በኋላ እንደሚገቡ ተገልጾልናል የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳትን በእናንተ ቤት ወደ እናንተ በየሰዓቱ የሚገኙ መረጃዎችን የሚያስተላልፍ ይሆናል አብራችሁን ቆዩ እሺ ኢሳት እንግዲህ ተመልሰን እንመጣለን ይሄኛው የመጀመሪያው እንት ነው አሁን እየገባን ነው አስተካክለን ደግሞ በሌላ ስርጭት ተመልሰን እንመጣለን ጠብቁን ከተወሰነ ደቂቃ በኋላ ተመልሰን ሌላ እናሰራጫለን እናመሰግናለን።